የ12ኛ ክፍል መልቀቂያ ፈተና አሰጣጥ ጋር ተያይዞ የሚያጋጥመውን ኩረጃ ለማስቀረትም ከመስከረም 30 እስከ ጥቅምት 11 ዓ.ም በሁለት ዙር የ2014 ዓ.ም የ12ኛ ክፍል መልቀቂያ ፈተና በከፍተኛ ትምህርት ተቋማት መሰጠቱ ይታወሳል። የፈተና አሰጣጥ ሂደቱን አስመልክቶ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጋዜጣዊ መግለጫ ሰጥተዋል። በሁለት ዙር ከተሰጠው ፈተና ከተመዘገቡ ተማሪዎች መካከል ከ98 በመቶ በላይ የሚሆኑ ተፈታኞች ፈተናውን መውሰዳቸው ሚኒስትሩ በመግለጫቸው አስታውቋል። አጠቃላይ 948322 ተፈታኞች ተመዝግበው ከዚህ ውስጥ 595700 ማህበራዊ ሳይንስ፣ 352622 የተፈጥሮ ሳይንስ፣ ከዚህ ውስጥ ከ948322 ውስጥ 937046 ይህም 586541 የማህበራዊ ሳይንስ እና 350505 የተፈጥሮ ሳይንስ ከአጠቃላይ ከተመዘገበው 98.8 በመቶ ለፈተና ተቀምጧል። በትምህርት ዘርፉ አዲስ ጅማሬ ሆነው የፈተና አሰጣጥ በትምህርት ስርዓቱ ያጋጠመውን ስብራት መጠገኛ ስለመሆኑ ያነሱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ የፈተና አሰጣጥ ሂደቱና አፈጻጸሙ ለትምህርት ዘርፉ ወሳኝ የታሪክ ምዕራፍም ነው ብለዋል። የ2014 ፈተና አሰጣጥ በተለየ አግባብ መስጠታችን በትምህርት ስርዓቱ ላይ የደረሰውን ስብራት ለማረም የመጀመሪያው እርምጃ መሆኑ እንደተጠበቀ ሆኖ ሌሎች በርካታ ትምህርት ሰጥቶናል። ካሰብነውም ውጪ ትርፋቶች አግኝተንባቸዋል። በቀጣይ ለምናስባቸው ሌሎች የሪፎርም እርምጃዎችና መተግበር ለምንፈልጋቸው ጉዳዮች ልዩ እድል ፈጥሮልናል። በፈተና ሂደቱ በመጀመሪያ ዙር በሐዋሳ ዩኒቨርሲቲ የመተላለፊያ ድልድይ ላይ በደረሰ አደጋ በ451 ተማሪዎች ላይ ጉዳት መድረስ፣ በመቅደል አምባ፣ በደብረ ማርቆስ፣ በባህር ዳርና በደብረ ታቦር ዩኒቨርሲቲ ደግሞ 12993 ተማሪዎች ፈተና ለመፈተናቸው ሚኒስትሩ ያልታሰቡ ችግሮች ብሎ አንስቷል። ፈተና አስፈጻሚዎችን ማዋከብ እንዲሁም በፈተና ወቅት የተከለከሉ የተለያዩ ቁሳቁሶችን ይዞ መገኘትም በሁለቱም ዙር የፈተና ሂደቶች ያጋጠሙ ችግሮች ናቸው ብለዋል ፕሮፌሰር ብርሃኑ። በ33 ፈተና ጣቢያዎች 59 ተፈታኞች ስልክ ይዘው መግባትና ለመጠቀም ሙከራ አድርገው ተይዘዋል። 2 የተከለከሉ ቁሶች፣ ጫት፣ አደንዛዥ እጽ፣ ሲጋራ፣ አልኮል ወዘተ ይዘው በመምጣት በተለያየ መልክ ለማስገባት ጥረት ማድረግና ለመጠቀምም በአንዳንድ ቦታዎች ላይ ሙከራ ማድረግ። 3 ፈተና አስፈጻሚዎችንና ሌሎች ተፈታኞችን በግልና በቡድን በመሆን ማዋከብ፣ ጥቃት ማድረስ፣ ፈተና መልስ መስጫ ወረቀት ላለመመለስ ግብግብ መፍጠር፣ የመልስ ወረቀትን ሸሽጎ ለማውጣት ጥረት ማድረግና ቀዶ ጥሎ የመውጣት ሙከራዎች ተደርገዋል። 4 ፈታኞችንና ጎበዝ ተማሪዎችን አስፈራርቶ በቡድን የመኮረጅ ተግባር በጥቂት ቦታዎች ላይ ተፈጽሟል። ወደ ፈተና አዳራሽ ሲገቡ በፌደራል ፖሊስ አንፈተሽም፣ እንዲሁም ከነጭራሹ በማንም አንፈተሽም የማለት አድማ ሙከራ አካሂደዋል። በፈተና ወቅት አንድ ወይም ከዚያ በላይ ፈተና ለመውሰድ የሚያውቅ የጤና መታወቂያ ያጋጠማቸው ተማሪዎች መኖር። 7 ተፈታኝ ያልሆኑ ግለሰቦች ለሌሎች ተማሪዎች ለመፈተን ሙከራ አድርገዋል። ከነኚህ ውስጥ አንድ ልጅ ለአባቱ ሊፈተን ያደረገው ሙከራ ይጠቀሳል። በራሳቸው ጊዜ ፈተና አቋርጠው የወጡ ተማሪዎችም በ2015 የትምህርት ዘመን በግላቸው የመፈተን እድል እንዳላቸው ሚኒስትሩ ጠቁመዋል። በሐዋሳ ዩኒቨርሲቲ በተከሰተው የድልድይ መደርመስ አደጋ ምክንያት ሙሉ ለሙሉ ፈተና መውሰድ ያልቻሉና በከፊል የተፈተኑትን በተመለከተ በአንድ ወር ጊዜ ውስጥ በሚዘጋጀው ፈተና እንዲወስዱ የሚደረግ ሲሆን፣ ጤንነታቸው ለፈተና የማያበቃቸው ካሉ ከ2015 ዓመተ ምህረት ተፈታኞች ጋር በመደበኛ እንዲፈተኑ ይደረጋል። 2 ፈተና አንፈተንም ብለው ጥለው የወጡ ተማሪዎችን በተመለከተ ዳግም በመደበኛ ተማሪነት የመፈተን እድል የማይሰጣቸው ሲሆን በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ ነው። የ2014 ዓመተ ምህረት መልቀቂያ ፈተና ውጤትም ከአንድ ወር ተኩል በኋላ ይፋ እንደሚሆንም የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በሰጡት መግለጫ ይፋ አድርገዋል።